ሰላም ውድ አዲስ ፋክት ቤተሰቦች የመስከረም 17 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁን ቆዩ። በተለይ ባለፈው ስራት የብዙዎች ምሬት የነበረውና አሁን ላይም በአንዳንድ ቦታዎች ቀጥሏል የሚባለው የጸጥታ ኃይሎች የኃይል አጠቃቀምን በተመለከተ አንድ አዋጅ ሊዘጋጅ ነው ተብሏል። ይህን አዋጅ በተመለከተ ያገኘነውን መረጃ እናቀርባችኋለን። በዳሲ ግድብ ጉዳይ በያዘችው አቋም አለጨበጥ ያለችው ሱዳን ዛሬ ደግሞ በባላ ሀብቶቿ በኩል ያልተጠበቀ ነገር ተናግራለች። አፍሪካ የተራባ ከሚገኘው የኮሮና ቫይረስ የስርጭት ጠባይ አመልጣለች ሲል የዓለም ጤና ድርጅት አስገራሚ መረጃ ይፋ አድርጓል። ለመሆኑ ይህ ሊሆን የቻለው እንዴት ይሆን? የድርጅቱን ሪፖርት ባጭሩ የምንነግራችሁ ይሆናል። የአማራ ክልል መንግስት በቤንሻንጉል በንጹሃን ዜጎች ላይ የደረሰ ያለው ጭፍጨፋ በክልሉ የመዋቅር ችግር ነው ሲል ክፉኛ የክልሉን ባለስልጣናት የተቸ ሲሆን እርምጃ ወስዳለው ሲልም ማስጠንቀቂያ ሰጥቷል። በዝርዝር እንመለስበታለን። የመከላከያ ሰራዊት የፌዴራል ፖሊስና የክልሉ የጸጥታ ኃይል በጥምረት የተሰማሩበት ልዩ ኦፕሬሽን እንዲቋቋምና ስምሪት እንዲጀመር ጠቅላይ ሚኒስትር ዶክተር አብይ አህመድ ትእዛዝ ስለመስጠታቸው መረጃ ወጥቷል። ለመሆኑ ጠቅላይ ሚኒስትሩ ትእዛዝ የሰጡበት ይህ ወሳኝ የተባለ ኦፕሬሽን ምንድን ነው? ዝርዝር ጉዳዩን በተመለከተ የያዝነውን መረጃ እናቀብላችኋለን። ውድ ታዳሚያን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አፍሪካ የተራባ ከመሄደው የኮሮና ቫይረስ የስርጭት ጠባይ አመልጣለች ሲል የዓለም ጤና ድርጅት አስታወቀ። አፍሪካ በሌሎች የዓለም ክፍሎች እንደታየው የተራባ ከመሄደው የኮሮና ቫይረስ ስርጭት ጠባይ ማምለጧን የዓለም ጤና ድርጅት አስታወቀ። በአንድ ቦታ የሚኖሩ ሰዎች ቁጥር አነስተኛ መሆን፣ የአህጉሪቱ ሞቃታማና እርጥብ የአየር ጠባይ ለዚህ ምክንያት ሊሆኑ እንደሚችሉም ገምቷል። እስከ ትላንት ወዲያ አርብ መስከረም 15 ቀን 2013 ዓ.ም ድረስ ከኮሮና ጋር በተያያዘ በአፍሪካ 34706 ሰዎች ሕይወታቸውን አጥተዋል። የፈረንሳይ ዜና አገልግሎት ባስነበበው መረጃ መሰረት 1,439,657 ሰዎች እስከ አርብ ዕለት ድረስ በአፍሪካ በኮሮና ቫይረስ ተይዘዋል። ይህ ከሌሎች አህጉራት አኳያ አነስተኛ ነው የተባለ ሲሆን በልዕለ ኃያሉ አሜሪካ ብቻ 203,789 ሰዎች በወረርሽኙ ሳቢያ ሕይወታቸውን ሲያጡ ከ7 ሚሊዮን በላይ ሰዎች በኮሮና ቫይረስ መያዛቸው የጆን ሆፕኪንስ ዩኒቨርሲቲ የመረጃ ቋት ያሳያል። የዓለም ጤና ድርጅት የአፍሪካ ቢሮ ከኮንጎ ብራዛቪል ባወጣው መግለጫ በአፍሪካ የኮቪድ-19 ስርጭት በአንጻራዊ ሁኔታ ሲታይ ባለፉት 2 ወራት በበሽታ የተያዙ ሰዎች ቁጥር አነስተኛ ነበር ብሏል። ባለፉት 4 ሳምንታት 77,047 ሰዎች በኮሮና መያዛቸው የተዘገበ ሲሆን በቀደሙት 4 ሳምንታት 131,647 ነበር ያለው የዓለም ጤና ድርጅት በአፍሪካ ኮሮና ቫይረስ የበረታባቸው አገራትንም ዘርዝሯል። በተለያዩ ምክንያቶች በሚፈጠሩ ግጭቶች ላይ የጸጥታ ኃይሎች ወይም የሕግ አስከባሪ አካላት የሚወስዱትን እርምጃ ወይም የኃይል አጠቃቀም የሚደነግግ አዋጅ ሊዘጋጅ መሆኑ ይፋ ተደረገ። አዋጁን ከሰብአዊ መብት የድርጊት መርሃ ግብር ጽሕፈት ቤት ጋር በመተባበር በተያያዘው በጀት ዓመት ተረቆና ተዘጋጅቶ ለሚኒስትሮች ምክር ቤት እንደሚቀርብ ያስታወቀው የኢፌዴሪ ጠቅላይ አቃቤ ሕግ ነው። ኃይል አጠቃቀምን በሚመለከት በተለይ ከ1997 ዓ.ም ሀገራዊ ምርጫ ጋር ተያይዞ ተነስቶ በነበረው የህዝብና የጸጥታ ኃይሎች ግጭት ላይ የተገደሉ በርካታ ሰዎችን በሚመለከት ለተነሳው ያልተመጣጠነ እርምጃ ተወስዷል አልተወሰደም የሚል በርካታ አሉታዊ ነገሮች መፈጠራቸውም ይታወሳል። ከዚያን ጊዜ አንስቶ በተለያዩ ጊዜያትም ተመሳሳይ እርምጃዎች ተወስደው መንግስት ተመጣጣኝ እርምጃ መውሰዱ ሲገለጽ፣ ሌላው አካል ደግሞ ተመጣጣኝ እርምጃ ማለት ስንት ሰው ሲገደል ነው የሚል ጥያቄ በማንሳት ሲከራከር ቆይቷል። በቅርቡ ባለፈው ዓመት በጥቅምት ወርና በሰኔ ወር 2012 ዓ.ም በተለይ በኦሮሚያ ክልል ከግጭት ጋር በተያያዘ እርምጃ ስለተወሰደባቸው ሰዎችም ተመጣጣኝ እርምጃ ነው ተመጣጣኝ አይደለም የሚል መፍትሄ ያልተገኘለት ሙግትና ግምታዊ ነገሮች የቀጠሉ ሲሆን አቃቤ ሕግ ደግሞ ሕግ ለማዘጋጀት አቅዶ እየሰራ መሆኑን ተናግሯል። በመሆኑም ከባለድርሻ አካላት ጋር በመቀናጀት የኃይል አጠቃቀም አዋጅ ለማዘጋጀት እየተሰራ መሆኑን በጠቅላይ አቃቤ ሕግ የሕግ ጉዳዮች ምክትል ጠቅላይ አቃቤ ሕግ እንዲሁም የሕግ አማካሪ አቶ አሰግድ አያሌው ለሪፖርተር ጋዜጣ ተናግረዋል። የታላቁ የኢትዮጵያ ህዳሴ ግድብ የሱዳን ህዝብን ተጠቃሚ የሚያደርግ ትልቅ ፕሮጀክት ነው ሲሉ የሱዳን ባለሀብቶች የልዑካን ቡድን መሪ ታግለዲን አብዱል ጃስሚ ገለጹ። የግንባታ ስራው በ2004 ዓ.ም የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የኤሌክትሪክ ኃይልን ጨምሮ ዘርፈ ብዙ ጠቀሜታዎች እንዳሉት ይነገራል። ኢትዮጵያ የግድቡን ግንባታ የታችኞቹን ተፋሰስ ሀገራት በማይጎዳ መልኩና ፍትሐዊ ተጠቃሚነትን በሚያሰፍን መልኩ የተከናወነ መሆኑን በተደጋጋሚ ጊዜያት ስትገልጽ ቆይታለች። የሱዳን ባለሀብቶች የልዑካን ቡድን ከመስከረም 12 2013 ዓ.ም ጀምሮ በኢትዮጵያ ጉብኝት በማድረግ ላይ ይገኛሉ። ኢዜአ ያነጋገራቸው የልዑካን ቡድኑ መሪ
የዳሴ ግድብ ሱዳንን ተጠቃሚ የሚያደርግ ትልቅ ፕሮጀክት መሆኑን ይገለጹት። የዳሴ ግድብ የሁለቱን ሀገራት ህዝቦች በልማት የማስተሳሰር አቅም ያለውና የሁለትዮሽ ትብብርን የሚያጠናክር መሆኑንም ገልጸዋል። ሁለቱ ሀገራት በደም የተሳሰረ ግንኙነት እንዳላቸው ነው የሉካን ቡድን መሪው ያመለከቱት። የሉካን ቡድን መሪው እንዳሉት ሁለቱ ሀገራት በንግድና ኢንቨስትመንት ያላቸውን ትብብር አሁን ካለበት ደረጃ ከፍ ማድረግ ይገባቸዋል ብለዋል። ኢትዮጵያና ሱዳን ከቱሪዝም ዘርፍ በተጨማሪ በጤናና በሌሎች መስኮች ትብብር በመፍጠር ግንኙነታቸውን ማጎልበት የሚችሉባቸው አማራጮች እንዳሉ መጠቆማቸውን ኢዜአ ዘግቧል። በራስ አቅም የተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ የግንባታው አፈጻጸም ከ75% በላይ የደረሰ ሲሆን ግንባታውም በ2015 ዓ.ም ይጠናቀቃል ተብሎ ይጠበቃል። በጅግጅጋ ከተማ ለሚገነባው የባህል ማዕከል የመሰረተ ድንጋይ ተቀመጠ። ዓለም አቀፍ የቱሪዝም ቀን በዓል በሶማሌ ክልል ጅግጅጋ ከተማ እየተከበረ ይገኛል። በዕለቱም የሶማሌን ባህል ለማስተዋወቅና ለማሳደግ ዓላማ ይዞ ይሰራል የተባለው የባህል ማዕከልና ሙዚየም ለመገንባት የመሰረተ ድንጋይ ተቀምጧል። ባህል ማዕከሉ ከሙዚየምነት በተጨማሪ ቤተ መጻሕፍትና ሌሎች አገልግሎት መስጫ ክፍሎች እንደሚኖሩትም ተገልጿል። የማዕከሉ የግንባታ ስራም በተያዘው ዓመት መጨረሻ ይጠናቀቃል ተብሎ ይጠበቃል ነው የተባለው። በክልሉ ለሁለተኛ ጊዜ በጅግጅጋ ከተማ እየተከበረ በሚገኘው የዓለም የቱሪዝም ቀን የባህልና ቱሪዝም ሚኒስቴር ከፍተኛ አመራሮችን ጨምሮ የኦሮሚያ፣ አማራ፣ ደቡብና ሐረሪ ክልል ርዕሰ መስተዳደሮች ተገኝተዋል። በቤንሻንጉል ጉሙዝ ክልል የሚደርሰውን የንጹሃን ዜጎች ግድያ ከዚህ በላይ በትዕግስት እንደማይመለከተው የአማራ ክልል መንግስት አስታውቋል። ዜጎች በግፍ የሚገደሉበት ጊዜ ማብቃት እንዳለበትም ክልሉ አሳስቧል። በመተከል ዞን የተፈጸመውን ግድያ በተመለከተ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉና በቤንሻንጉል ጉሙዝ ክልል ዘርን መሰረት ያደረገ ጥቃት ተፈጽሟል ማለታቸውን የአማራ ብዙሃን መገናኛ ድርጅት ዘግቧል። በክልሉ የሚስተዋለውን ጥቃት ለማስቆም ከቤንሻንጉል ጉሙዝ ክልልና ከፌዴራል መንግስት ጋር በጋራ እየተሰራ እንደሆነ የተናገሩት አቶ ግዛቸው የክልሉ መንግስት ለተጎዱ ዜጎች ቦታው ድረስ በመሄድ ድጋፍ ማድረጉንም አስታውሰዋል። ይሁን እንጂ በቤንሻንጉል ጉሙዝ ክልል ያለው ችግር መቀጠሉን የገለጹትም በመተከል ዞን በዳንጉራ፣ ጉባ፣ ማንዱራ፣ ወንበራና ቡለን ወረዳዎች በታቀደና በተደራጀ የታጠቀ ኃይል ወገኖቻችን ላይ ጥቃት ተፈጽሟል ብለዋል። ጥቃት አድራሾች አላማቸው አድርገው የሚንቀሳቀሱት ብሔርን ከብሔር ማጋጨት እንደሆነና ቀጠናውን በተለይም አማራ ክልልን ማተራመስ መሆኑንም አቶ ግዛቸው ተናግረዋል። ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ውይይቶች ተደርገዋል። አቅጣጫ ቢቀመጥም እስካሁን ድረስ መሬት ላይ አልወረደም ያሉት አቶ ግዛቸው የቤንሻንጉል ክልል መንግስት መዋቅር ንጹህ አለመሆንና ዜጎች ያገለለ ስራ መሰራቱ ለችግሩ ምክንያት ነው ብለዋል። የማዕከላዊ መንግስቱም ቢሆን ያደረገው ጥረት ጥሩ ቢሆንም ዜጎችን ግን ከሞት እያዳን አይደለም ብለዋል። በአማራ ክልል መንግስትም ቢሆን ችግሮችን በውይይትና በዲሞክራሲ ለመፍታት ብዙ የተደከመ ቢሆንም ነዋሪዎችን ከጥቃት መታደግ አልተቻለም ነው ያሉት። በመሆኑም በቀጣይነት ሁለት ምርጫዎች መኖራቸውን ጠቁመው አንደኛው የቤንሻንጉል ጉሙዝ ክልል መንግስት ጉዳዩን በዋዛ ፈዛዛ ሳይመለከት የአማራ ክልል ተወላጆችን እንደሌላው የክልሉ ነዋሪ በሰላም እንዲኖሩ የማደራጀት በመንግስት መዋቅር ውስጥ ገብተው ራሳቸውን እንዲከላከሉ የሚያስችል ስራ መስራት እንደሆነም ነው የተናገሩት። ሁለተኛው አማራጭ ግን የቤንሻንጉል ጉሙዝ ክልል እርምጃ እስኪወስድ ብቻ አንጠብቅም፣ ብዙ ታግሰናል፣ እንደ አማራ ክልል ከፌዴራል መንግስት ጋር በመሆን አሰራሩ የሚፈቅደውን ሁሉ በማድረግና ከቤንሻንጉል ክልል መንግስት ጋር በጥምረት በመስራት የክልሉ ተወላጆች ከዚህ በኋላ ከጥፋት የመታደግ ሁኔታ የግድ ነው ብለዋል። የክልሉ ህዝብም ከስሜታዊነት በመውጣት መንግስትን መደገፍ እንዳለበት ነው ያሳሰቡትም። የአማራ ክልል መንግስት የራሱን ስራ ለመስራት አቅም የወሰደ ስለሆነ ጉዳዩን በሰከነ መንገድ እንዲደገፍም ጥሪ አቅርቧል። በመተከል ዞን የሚገኙ 5 ወረዳዎች በኮማንድ ፖስት እንዲመሩ ተወሰነ። በቤንሻንጉል ጉሙዝ ክልል መተከል ዞን በአንዳንድ ወረዳዎች እየተከሰተ ባለ የጸጥታ ችግር ለንጹሃን ዜጎች ህይወት መጥፋትና መፈናቀል ምክንያት የሆኑ አካላትን በመለየት የክልሉ መንግስት ጥብቅ እርምጃ እንደሚወስድ የክልሉ ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ ገለጹ። በዞኑ በወንበርማና በቡለን ወረዳዎች ከተከሰቱ የጸጥታ ችግሮች ጋር ተያይዞ በጥፋቱ እጃቸው ያለበት አካላት ለመለየት ጠንካራ ግምገማ መካሄዱን የገለጹት አቶ ጌታሁን በጥፋተኞች ላይ ህጋዊ እርምጃ እንደሚወሰድና ለህዝብ ይፋ እንደሚደረግ ተናግረዋል። በችግሩ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎችን የመርዳት ስራ እየተሰራ መሆኑን አቶ ጌታሁን አብዲሳ ገልጸዋል። የክልሉ ከፍተኛ አመራሮችና የጸጥታ ኃይሎች ከመከላከያ ሰራዊት ጋር በመቀናጀት ችግሩን ለማስቆም እየተሰራ መሆኑን የገለጹት አቶ ጌታሁን የአካባቢውን ሰላም ወደ ነበረበት ለመመለስ ጥረት እየተደረገ ባለበት ወቅት መስከረም 14 ቀን 2013 ዓ.ም በዳንጉራ ወረዳ በንገዝ ቀበሌ የጥፋት ኃይሎች በፈጸሙት ተመሳሳይ ጥቃት የ14 ንጹሃን ዜጎች ህይወት ማለፉን ተናግረዋል። የአካባቢው ሰላም ሙሉ በሙሉ እስኪመለስ ድረስ በመተከል ዞን የሚገኙ 5 ወረዳዎች በኮማንድ ፖስት እንዲመሩ መወሰኑንም አስታውቀዋል። የዜጎችን ሰላምና ደህንነት ለማወክ የሚንቀሳቀሱ ኃይሎችን የሚደግፉና ከሰላማዊ ትግል ይልቅ የአፈሙዝ ትግልን የመረጡ አካላት የክልሉ መንግስት ከመከላከያ ሰራዊትና ከጸጥታ መዋቅሮች ጋር በመቀናጀት እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥልም አቶ ጌታሁን አብዲሳ አሳስበዋል። ዘገባው የኢቢሲ ነው።
በቤንሻንጉል ጥቃት የፈጸሙ ታጣቂዎችንና ተባባሪዎችን ለመያዝ ልዩ ኦፕሬሽን ተጀመረ። ኦፕሬሽኑ ተግባራዊ መደረግ ከጀመረ በኋላ በተሰነዘረ ጥቃትም 15 ሰዎች መገደላቸውን የተሰማው። ሰሞኑን በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች በነዋሪዎች ላይ ግድያና አገታ የፈጸሙ ታጣቂዎችንና ተባባሪዎችን በቁጥጥር ስር ለማዋል በፌዴራል መንግስት የታገዘ ልዩ ኦፕሬሽን ተጀምሯል። ልዩ ኦፕሬሽኑ እንዲቋቋምና ስምሪት እንዲጀመር ትእዛዝ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ መሆናቸውም ተገልጿል። የመከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ የጸጥታ ኃይል በጥምረት የተሰማሩበት እንደሆነም ታውቋል። ልዩ ኦፕሬሽኑን የፌዴራል ጠቅላይ አቃቤ ሕግ በዋናነት እንደሚከታተለው የተገኘው መረጃ ያመለክታል። እስካሁን በተደረገው ኦፕሬሽን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ መንግስት የጸጥታና የአስተዳደር መዋቅር የተወሰኑ አካላትም በግጭቱ ተጠርጥረው በቁጥጥር ስር መዋላቸው ታውቋል። በተለይ ተደጋጋሚ ጥቃቶች በተሰነዘሩበት መተከል ዞን ያለውን ሁኔታ ለመግታት በክልሉ መንግስት የሚመራ የጸጥታ ኮማንድ ፖስት የተዋቀረ ሲሆን ዞኑም ለሚቀጥሉት 3 ወራት በኮማንድ ፖስት ስር እንደሚቆይ ታውቋል። ከሰሞኑ በክልሉ ጥቃት የተሰነዘረውም ልዩ ኦፕሬሽኑ ተግባራዊ መደረግ በጀመረ በማግስቱ መሆኑም ነው የታወቀው።